ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አሬን 05 ተከታታዮቻችን፣ ዛሬም እንደተለመደው የተለያዩ መረጃዎችን ይዘንላችሁ ቀርበናል። ለዛሬ ከያዝንላችሁ አንኳር አንኳር መረጃዎች መካከል በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ 10 ሚሊዮን ብር የሚሆን ያልተወራረዱ ሂሳቦች መኖራቸው ተገለጠ፣ ጠቅላይ ሚኒስትር አብይ አህመድ አሁንም በጦርነት ውስጥ ነን ማለታቸው ተሰማ፣ የኤርትራ ወታደሮች ከትግራይ መውጣት ጀምረዋል ተባለ፣ በአፋርና ሶማሌ ክልል በተከሰተ ግጭት ንጹሃን አርብቶ አደሮች ሰለባ መሆናቸው ተነገረ የሚሉት ይገኙበታል። አብራችሁን ቆዩ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 10 ሚሊዮን ብር የሚሆን ያልተወራረዱ ሂሳቦች መኖራቸው ተገለጠ። የኢትዮጵያ እስልምና ጉዳዮች የቦርድ ጸሐፊ የሆኑት ሀጂ ከማል ሀሩን ዛሬ ረፋድ በአዋሽ ኤፍኤም ይመለከተኛል ፕሮግራም በመቅረብ ከአድማጮችና ከህዝበ ሙስሊሙ ለተነሳላቸው ጥያቄዎች ምላሽ ሰጥተዋል። የቦርዱ ጸሐፊ ሀጂ ከማል ሀሩን በቦርዱና በኡለማው መካከል ስላለው ሁኔታ ሲያብራሩ ጥቂት ስራቸው ይሄ ብቻ የሆኑ ግለሰቦች ክፍተት ያለ ለማስመሰል እየሰሩ ቢሆንም ነገር ግን በኡለማውና በቦርዱ መካከል ምንም አይነት ክፍተት የለም። በጣት የሚቆጠሩ ኡለማው ሙሉ ለሙሉ መወከል የማይችሉ ግለሰቦች እንጂ ሙስሊሞችን መወከል የሚችሉ አካላት አይደሉም አንድነቱን የሚያደናቅፉት ብለዋል። ዋና ጸሐፊው የሁጃጆችን ገንዘብ ወስዳችኋል፣ እንዲሁም ቢሮ ሰብራችሁ ገብታችኋል፣ ካላደረጋችሁ ሳሜቱ እንዴት መጣ ተብለው ለተጠየቁት ጥያቄ ሲመልሱ ይህ መሰረተ ቢስና ቦርዱን የማሸማቀቅ ሀሳብ ያላቸው ሰዎች የሚያሰሩት ተራ የስም ማጥፋት እንጂ ከፍተንም የገባ ነው የራሳችንን ቢሮ ነው ብለዋል። ሀጂ ከማል አክለውም እነዚሁ ግለሰቦች የሽግግር ቦርዱን ለሁለት ዓመታት ያክል ስራ እንዳይሰራ የማሸማቀቅና የስም ማጥፋት ዘመቻ ሲያደርጉ የነበሩና ከዚህ በተጨማሪም የመንግስትንም ሆነ የህዝብንም ጥረት እንዳይሳካ ለማድረግ የሚፈልጉና ያለ ስልጣናቸውም የጠቅላላ ጉባኤውን ስልጣን ለመጠቀም የሚሞክሩ ናቸው ብለዋል። የህገ መጅሊሱን ሰነዶች በተመለከተ በወቅቱ ዳብሮ ወደ ትግበራ እንዲሄድ እንደሚፈለግና ሰነዶቹ ሙፍቲ ሀጅ ዑመር ኢድሪስ ሰብሳቢ በነበሩበት ሰዓት የጸደቁ ናቸው ብለዋል። እንዲሁም ሌላው ለህዝበ ሙስሊሙ ግልጽ መሆን ያለበት የጠቅላላ ጉባኤ ጥሪ የተደረገው በጠቅላላ ጉባኤ አባላትና በክልል ተወካዮች ፍላጎትና ውትወታም ጭምር እንጂ በቦርዱ አመራሮች ብቻ አልነበረም ሲሉ አብራርተዋል። ከኡለማ ምክር ቤትም ከሁለት ሶስተኛ በላይ ተስማምቶ ነበር። ያ ማለት ህዝበ ሙስሊሙን የሚጠቅምና በስርዓት የሚመራ ተቋም እውን እንዳይሆን የማይፈልጉት ጥቂት ግለሰቦች ብቻ እንጂ ሙሉ ኡለማው አይደለም ብለዋል። የኦዲት ሪፖርትን በተመለከተ ዋና ጸሐፊው ሲያብራሩ የቀድሞ መጅሊስን ጨምሮ በውጭ ኦዲተር ኦዲት ማስደረጋቸውንና 10 ሚሊዮን ብር ያልተወራረዱ የሂሳብ ክፍተቶች መኖራቸውን ተናግረው ጉዳዩ ከነሱ በላይም ስለሆነ ወደ ህግ ተወስደዋል ብለዋል። እንዲሁም እነዚሁ ግለሰቦች የሁጃጆች ገንዘብ እንዲመለስ አይፈልጉም ነበር፣ ሳውዲ አካውንት ውስጥ ያለ ገንዘብ እንዲመለስም አልፈለጉም፣ ነገር ግን ገንዘቡን እኛ እንደወሰድን በማድረግ የስም ማጥፋት ዘመቻ ሲያደርጉብን ሰንብተዋል ብለዋል። ዋና ጸሐፊው በመጨረሻ ሙስሊሙ ማህበረሰብ ከሚከፋፍሉት ኃይሎች ራሱን በመከላከልና ትክክለኛውን መረጃ ከሚመለከተው አካል ብቻ በመውሰድ አንድነቱን ማስጠበቅና ሀገራዊ ተሳትፎን በማሻሻል ለሀገር እድገት የበኩሉን እንዲወጣ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ አሁንም በጦርነት ውስጥ ነን ማለታቸው ተሰማ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ትግራይን ጨምሮ በ8 የተለያዩ ግንባሮች እየተዋጉ መሆናቸውን ተናገሩ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ትግራይን ጨምሮ በ8 የተለያዩ ግንባሮች እየተዋጉ መሆናቸውን ተናገሩ። የኢትዮጵያ ጦር ሰሜናዊን የትግራይ ክልል ጨምሮ በሰሜን ትግራይ አካባቢ ውስጥ በ8 ግንባር እየተዋጋ ነው፣ እንዲሁም ጠላቶች የሽምቅ ውጊያ ዘዴዎችን አማራጭ አድርገው እየሄዱ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ቅዳሜ የሰጡት አስተያየት እንደሚያመላክተው ከሆነ የሀገሪቱ መከላከያ ሰራዊት ከአራት ወራት በፊት ድል ቀንቶታል ተብሎ በነበረበት ትግራይ ክልል ውስጥ ከፍተኛ ውጊያ መቀጠሉን አመላክተዋል። ከኤርትራና ከኢትዮጵያ አማራ ክልል በተውጣጡ ወታደሮች የተደገፉ የፌዴራል ኃይሎች በፍጥነት ከተማዎችን እንደተቆጣጠሩና የህወሓት መሪዎች ግን በሽሽት ላይ እንደሆኑ እንዲሁም ውጊያው እንደተጠናቀቀም ከዚህ ቀደም መነገሩ ይታወሳል። በሶስት ሳምንታት ጊዜ ውስጥ ያስወገድነው ጁንታ አሁን ራሱን ወደ ሽምቅ ኃይልነት ተቀይሮ ከአርሶ አደሮች ጋር ተቀላቅሎ ከቦታ ቦታ መንቀሳቀስ ጀምሯል ያሉት ጠቅላይ ሚኒስትሩ አክለውም አሁን በሶስት ወር ጊዜ ውስጥ ልናስወግደው አልቻልንም ብለዋል። በየቦታው የሚታየውን ጠላት ማስወገድና ከሌሎች ጋር ራስን በማዋሃድ ተሰውሮ የሚሰራው ጠላት ማስወገድ አንድና አንድ አይደለም፣ ይልቁንም በጣም ከባድና አድካሚ ነው ብለዋል። የኢትዮጵያ መከላከያ ኃይልም በአገሪቱ የኦሮሚያ ክልል ውስጥ ካለ አማጺ ቡድን ጋር በመዋጋት ላይ ይገኛል ያሉት ጠቅላይ ሚኒስትሩ በአሁኑ ወቅት የብሔራዊ መከላከያ ሰራዊትና የፌዴራል ኃይሎች በሰሜንና በምዕራብ በሚገኙ 8 ግንባሮች ጸረ አንድነት፣ ጸረ ህዝብና በኢትዮጵያ መካከል ጠብ ከሚፈጥሩ ጠላቶች ጋር ከፍተኛ ውጊያ ላይ ናቸው ብለዋል። በትግራይ ውስጥ ከዚህ ቀደም መንግስት ውጤታማ የሆነ ኦፕሬሽን በማካሄድ
የህወሓትን አቅም አዳክመነዋል እንደውም ለህወሓት ደጋፊና ታጋዮች ህወሓት ማለት በንፋስ እንደተበተነ ዱቄት ነው ሲሉ ባሳለፍነው ሳምንት ለተወካዮች ምክር ቤት አባላት መናገራቸው ይታወሳል። ቅዳሜ ዕለት በህዝብ ጠላቶች ላይ ከፍተኛ ጉዳት በማድረስ የፌደራል ኃይሎች ባለፉት 3 ቀናት ሰፊ እንቅስቃሴዎችን ማድረጋቸውን ገልጸው እንዲህ ያሉት ጥረቶች ተጠናክረው ይቀጥላሉ ብለዋል። ለሰብአዊ እርዳታ ሰጪ ሰራተኞች፣ ለተመራማሪዎችና ለጋዜጠኞች ተደራሽነት ገደቦች እስካሁን በተደረገው ውጊያ የሟቾችን ቁጥር ለማወቅ አዳጋች እንደነበር ይታወሳል። ነገር ግን ስፍር ቁጥር የሌላቸው ዘገባዎች እንደሚያሳዩት ከሆነ የንጹሃን ጭፍጨፋ ያለ ፍርድ ሂደት ግድያና በርካታ ወሲባዊ ጥቃቶች ደርሰዋል የሚሉ ሪፖርቶች በመውጣት ላይ ናቸው። የኤርትራ ወታደሮች ከትግራይ መውጣታቸውን ለማረጋገጥ ጠቅላይ ሚኒስትር አብይ አህመድ ከፍተኛ ጫና እየገጠማቸው ሲሆን የኢትዮጵያ የውጭ ጉዳይ ሚኒስትርም ቅዳሜ ምሽት እነዚህ ወታደሮች ለቀው መውጣት ጀምረዋል ብለዋል። ዘገባው ያለ ረቢያ እንግሊሽ ነው። የኤርትራ ወታደሮች ከትግራይ መውጣት ጀምረዋል ተባለ። በትግራይ ክልል የተከሰተውን ወታደራዊ ግጭት ተከትሎ ወደ ኢትዮጵያ ግዛት መግባታቸው የተነገረው የኤርትራ ወታደሮች መውጣት መጀመራቸውን የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ይህንን ያለው ባለፈው አርብ የቡድን 7 ሀገራት ትግራይ ውስጥ ያለውን ሁኔታ በተመለከተ ላወጡት መግለጫ በሰጠው ምላሽ ላይ ነው። ዩናይትድ ኪንግደም፣ አሜሪካና የአውሮፓ ህብረት ያሉበት ይህ ቡድን 7 የሚባለው የአገራት ስብስብ በመግለጫው ላይ ትግራይ ውስጥ ከኢትዮጵያ ሰራዊት ጎን ተሰልፈዋል ያላቸውን ኤርትራ ወታደሮች እንዲወጡ ጠይቆ ነበር። ይህንን ተከትሎ የውጭ ጉዳይ ሚኒስቴር በሰጠው ምላሽ እንዳለው ከሆነ ባለፈው ሳምንት ይፋ እንደተደረገው የኢትዮጵያን ድንበር ተሻግረው ገብተው የነበሩ የኤርትራ ወታደሮች አሁን መውጣት መጀመራቸውንና የኢትዮጵያ መከላከያ ሰራዊትም የድንበር አካባቢውን እየተቆጣጠሩ መሆናቸውን ተገልጿል። ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች የኤርትራ ወታደሮች በትግራይ የተለያዩ ሰብአዊ መብት ጥሰቶችን ፈጽመዋል ሲሉ መክሰሳቸው ይታወሳል። የኤርትራም ሆነ የኢትዮጵያ መንግስት ለረጅም ጊዜ የኤርትራ ወታደሮች በትግራይ ጦርነት ላይ መካፈላቸውን ሲያስተባብሉ ከቆዩ በኋላ ጠቅላይ ሚኒስትር አብይ አህመድ ለተወካዮች ምክር ቤት አባላት ኤርትራ የደህንነት ስጋት ስላለባት ጦሯ የኢትዮጵያን ድንበር አልፎ መግባቱን መናገራቸው ይታወሳል። ኤርትራ በበኩሏ እስካሁን ድረስ ጦሯ በኢትዮጵያ ውስጥ መግባቱን ያላመነች ሲሆን የሚቀርቡትንም ውንጀላዎች በአጠቃላይ ስታስተባብል ቆይታለች። የውጭ ጉዳይ ሚኒስቴር በመግለጫው የቡድን 7 አባል አገራት የኢትዮጵያ መንግስት በትግራይ ክልል ውስጥ ያለውን ሁኔታ ለማሻሻል በወሰደው እርምጃ የሚታዩ አውንታዊ ውጤቶችን ከግንዛቤ ያላስገባ መግለጫ ወጥቷል ሲልም ወቀሳ አቅርቧል። የቡድን 7 አባል አገራት ባወጡት መግለጫ ላይ በሰላማዊ ሰዎች ላይ የሚፈጸሙ ግድያዎችን፣ ጾታዊ ጥቃቶችን፣ ኢላማ ያለየ የከባድ መሳሪያ ድብደባዎችንና ነዋሪዎችንና ስደተኞችን በኃይል ማፈናቀልን እንደሚያወግዝ ገልጾ ተፈጸሙ በተባሉት ወንጀሎች ላይ ግልጽና ገለልተኛ ምርመራ ተደርጎ የሰብአዊ መብት ጥሰቶችን ፈጻሚዎች ተጠያቂ እንዲደረጉ ጠይቆ እንደነበር ይታወቃል። ቡድኑ ጨምሮም በግጭቱ አካባቢ የተባባሰ ያለ የምግብ ዋስትና ችግር እንደሚያሳስበው በመግለጽ አስቸኳይና ያልተገደበ የሰብአዊ እርዳታ አቅርቦት እንዲመቻች ጠይቋል። ለዚህም የውጭ ጉዳይ ሚኒስቴር በሰጠው ምላሽ የኢትዮጵያ መንግስት የዓለም አቀፍ መገናኛ ብዙሃን ወደ ትግራይ ክልል እንዲገቡ መፍቀድን ጨምሮ ያልተገደበ የሰብአዊ እርዳታ አቅርቦት ማመቻቸቱን እንዲሁም የሰብአዊ መብት ጥሰቶችን በተመለከተ ምርመራው በቅርቡ እንደሚጀምር አመላክቷል። ነገር ግን ምንም እንኳን መንግስት እነዚህ እርምጃዎች ቢወስድም የሰብአዊና የልማት አቅርቦትን በተመለከተ ከዓለም አቀፉ ማህበረሰብ በኩል ያለው ድጋፍ ግን ከሚጠበቀው በታች እንደሆነ ገልጿል። በመሆኑም በክልሉ ያሉትን ተግዳሮቶች በሙሉና በወቅቱ ለመፍታት የሚያስፈልጉትን ድጋፎች የማቅረቡ ስራ ከሁሉ በፊት ቅድሚያ ሊሰጣቸው እንደሚገባቸውም አስታውቋል። የውጭ ጉዳይ ሚኒስቴር በመግለጫው የኢትዮጵያ መንግስት ለ4.2 ሚሊዮን ሰዎች ድጋፍ ለማቅረብ የሚችለውን ሁሉ ጥረት እያደረገ ቢሆንም ከዓለም አቀፍ አጋሮች የሚቀርበው ድጋፍ ከሚያስፈልገው 1/3 በእጅጉ ያነሰ መሆኑን በመጥቀስ የሚቀርበውን ድጋፍ አናሳነትን አመላክቷል። ሚኒስትሩ በቡድን 7 አባል አገራት በኩል የቀረበውን ስጋት የኢትዮጵያ መንግስት እንደሚያደንቅ ገልጾ፣ ነገር ግን የመግለጫው ትኩረት መሆን የነበረበት ግልጽ በሆነው የምግብና የሕክምና እርዳታ አቅርቦትን የተመለከተ ጉዳይ ነበር ብሏል። በትግራይ ክልል የተከሰተውን ግጭት ተከትሎ ከ70,000 በላይ ሰዎች ወደ ጎረቤት ሱዳን መሰደዳቸውን የእርዳታ ድርጅቶች ይናገራሉ። በአፋርና ሶማሌ ክልል በተከሰተ ግጭት ከ34 በላይ የአፋር ንጹሃን መሞታቸው ተነገረ። ከሰሞኑ በአፋርና በሶማሊያ ክልል መካከል በተነሳ ግጭት በርካታ ንጹሃን አርብቶ አደሮች መገደላቸው ተነገረ። ከ70 በላይ የሶማሌ ልዩ ኃይሎችም በአፋር ክልል ሃንሩካና ጋላሉ ወረዳዎች ላይ መሞታቸውን ከስፍራው የደረሱ መረጃዎች ያመለክታሉ። የግጭቱ መንስኤ ምንም እንኳን ምርጫ ቦርድ የወሰነውን ውሳኔ ነው ቢባልም፣ ነገር ግን ይህ ጉዳይ በፊትም የነበረና የሶማሌ ክልላዊ መንግስት ሆን ብሎ የአፋር አርብቶ አደሮች ላይ ጥቃት እየፈጸመ ነው ሲሉ የአፋር ክልል ነዋሪዎች ለአሬን 05 ተናግረዋል። በአፋር ማህበረሰብ ባንቂነታቸውና በጸሐፊነታቸው የሚታወቁት አቶ አሎያዩ እንደተናገሩት ከሆነ
የሶማሌ ክልላዊ መንግስት እየሄደ ያለውን አካሄድ ቆም ብሎ የማያይ ከሆነ በሁለት ወንድማማቾች ህዝቦች መካከል ከፍተኛ ቁርሾና ከዚህም የባሰ መቃቃር ሊፈጠር ይችላል ሲሉ ስጋታቸውን አስቀምጠዋል። አቶ አለዋክለውም የሶማሌ ክልል መንግስት በመንግስት ደረጃ ህዝብና ህዝብ አብሮ እንዳይኖር የሚያቃቅርና አንዱን ህዝብ ለይቶ የሚያሸብር መረጃዎችን በተለያዩ የማህበራዊ ትስስር ገጾች በመለጠፍ የአጎራባች ክልል ስነ ልቦናን ለመጉዳት የሚደረግ ሩጫ ለማንም እንደማይጠቅም በማሰብ የሶማሌ ክልል በልዩ ኃይሎቹ በመታገዝ ጭምር በአፋር ህዝብ ላይ እያደረሰ ያለውን በደልና እየተደረገ ያለውን የሁለት ወንድማማቾች ህዝቦች ሽኩቻ የሚመለከተው አካል በፍጥነት ሊያስቆመው ይገባል ብለዋል። ሌላው የአካባቢው ነዋሪ እንደተናገሩት ከሆነ የሶማሌ ክልል ሁልጊዜም በሰው ህይወትና ንብረት ላይ የሚደርሱ ተደጋጋሚ ጉዳቶች አሉ ያሉ ሲሆን የሶማሌ መንግስት ህዝባችንን በመጥፎ ሁኔታ እያሸበረ ይገኛል ሲሉ ማክለዋል። የሶማሌ መንግስት በታጣቂዎች በመታገዝ የአፋርን አርብቶ አደር እያሰቃየ ይገኛል ብለዋል። በክልላችንን በጣም በመጠጋ ካምፖቻቸውን እየሰሩ ነው ሲሉ ተናግረዋል። የሶማሌ ክልል መንግስት በከፍተኛ ጦርና በተሻለ የኢኮኖሚ አቅሙ ላይ መገኘቱን በአፋር ህዝብ ላይ እንደ ጥሩ አጋጣሚ በመጠቀም የአፋር አርብቶ አደርን ችግር ውስጥ እየከተተ ነው ሲሉ ጨምረው ተናግረዋል። እነዚህም ሰዎች ይህንን ተግባር የሚፈጽሙት በመንግስት ጥላ ስር ሆኖ ነው ሲሉ ተደምጠዋል። ከሶማሌ ክልል አካባቢ ይዘው የመጡት ጦርን በመንግስት የታገዘና ለአርብቶ አደር የማይመጥን ዘመናዊ ጦር ነው። በዚህም ከሁለቱም ወገን በርካታ ንጹሃን ዜጎች እንደሞቱና በተለይም ከአፋር ከ34 በላይ የሚሆኑ አርብቶ አደሮች መሞታቸውን ነዋሪዎቹ ተናግረዋል። የሚመለከተው የፌደራል መንግስትም ጉዳዩን ከግምት በማስገባት እልባት ይሰጠው ዘንድ ጥሪያቸውን አቅርበዋል። ይህን ጉዳይ አስመልክተን የሶማሌ ክልል ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ ጋር የደወልን ቢሆንም ምንም አይነት መረጃ ለመስጠት ፈቃደኛ ባለመሆናቸው ጥረታችን አልተሳካም። በተያያዘ ዜና በሶማሌ ክልል በድርቅ የተጎዱ ከ2 ሚሊዮን በላይ ሰዎች እርዳታ ይፈልጋሉ ተባለ። የተባበሩት መንግስታት ድርጅት ያወጣው ሪፖርት እንደሚያመላክተው ከሆነ በሶማሌ ክልል ከሚገኙ 74 ወረዳዎች መካከል በተከሰተው ድርቅ ሳቢያ ሰብአዊ ድጋፍ ይፈልጋሉ ሲል የክልሉ አደጋ ስጋትና ስራ አመራር ቢሮ አስታውቋል። በዚሁ ድርቅ ሳቢያ ከብቶች እየሞቱ መሆናቸውንም ዘገባዎች ያመላክታሉ። የሶማሌ ክልል የአደጋ ስጋት ኃላፊ ዶክተር አብዱል ፈታህ ቢሂ በበኩላቸው በሁሉም የክልሉ አካባቢዎች 10 ዞኖች ላይ በተዛመተው ድርቅ ከ2 ሚሊዮን በላይ ሰዎች እየተጎዱ መሆኑን ገልጠዋል። የስቲ ዞን የእንስሳት ሀብት ቢሮ ኃላፊ አቶ ኤልያስ አደም በበኩላቸው ድርቁ በከፍተኛ ሁኔታ የተለያዩ ወረዳዎችን በመጉዳት ፍየሎችን ጭምር ለሞት እየዳረገብን ነው ብለዋል። በተባበሩት መንግስታት ዘገባ መሰረት እነዚህን ፍላጎቶች ሙሉ በሙሉ ለማስተካከልና ያለውን ችግር ለመቅረፍ 16.4 ሚሊዮን ዶላር ያስፈልጋል ተብሏል። አድማጮች ለዛሬ ያዝንላችሁ ያዳመጣችኋቸው ነበሩ። በማንኛውም ሰዓትና በየትኛውም ሁኔታ መረጃዎቻችን እንዲሁም ሌሎች ፕሮግራሞቻችን ይደርሷችሁ ዘንድ ቻናላችንን ሼር፣ ላይክ እና ሰብስክራይብ ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰናይ ምሽት።